ሰላም የተወደዳችሁ ወንድሞች እህቶች እንዴት ዋላችሁ ዛሬ አጋጣሚ ለእናንተ ያዘጋጀሁት መልካም የሆነ አርስት አለ እሱን ነካ ነካ እናደርጋለን ያው እንግዲህ ለሁላችሁም ትምህርት ይሆናል ብዬ እንዲያስቀመጥኩት ነው እንግዲህ ሁላችንም እንደምናውቀው ኢየሱስ ክርስቶስ በወንጌል በወንጌል መጽሐፍቶቹ በአራቱ ወንጌል መጽሐፍቶቹ ላይ ተአምራቶችን አድርጓል እና እነዛን ተአምራት ለይተን እንድናውቃቸው ዛሬ የኢየሱስ ተአምራት የተደረገባቸው ክፍሎችን በዚች ክፍል ለእናንተ ለማቅረብ ወስኝን የመጣሁት እንግዲህ ይህንም ፕሮግራም የእግዚአብሔር መንፈስ በያለንበት አንዳንድ ነገር ያልገባን ነገር ካለ በዛ ኢየሱስ ክርስቶስ ባደረጋቸው ተአምራቶች ላይ ትኩረት እንድናደርግ እግዚአብሔር መንፈስ በልብ ያስቀመጠውን የኢየሱስ ክርስቶስ ተአምራት የሚለውን ክፍል አብረን እናያለን እንግዲህ ይሄ ትምህርት በፕሮግራም ማለት እንዲ ዝም ብለን ቤታችን ቁጭ ብለን የምናነበው ነገር ሳይሆን ኢየሱስ ክርስቶስ ባደረጋቸው ተአምራቶች ላይ ትምህርት እንድንወስድ ነው ያዘጋጀውት ይሄ ማለት ምን ማለት ነው ትምህርት እንድንወስድ ስል ብዙ ጊዜ ኢየሱስ ክርስቶስ ያደረጋቸው ተአምራቶችን እንዲህ ሰዎች በስብከት ወይም ደግሞ በመሀል እየገቡ በዚህ ክፍል ላይ ኢየሱስ ክርስቶስ ተአምር አድርጓል ይህንን ክፍል እንመልከት ነው የሚሉት እኔ ግን በጠቅላላ ኢየሱስ ክርስቶስ ያደረጋቸውን ተአምራቶች በማቴዎስ ወንጌል በማርቆስ ወንጌል በሉቃስ ወንጌል እና ወንጌል ላይ ያሉ ምራቶች ለይተን እንድናውቃቸው ይህንን ነው ያዘጋጀሁላችሁ ለምሳሌ የኢየሱስ ተአምራቶች እንግዲህ እንደምናውቀው ሶስቱ ወንጌሎች እነዚህ ሶስቱ ወንጌሎች የተመሳይ ሳይነት አላቸው ለምሳሌ ማቴዎስ ሉቃስ ማርቆስ ማለት ተመሳሳይ በሆነ ጊዜ ተመሳሳይ የሆኑ ካራክተሮችን የያዘ የወንጌል ክፍል ነው ለዛም ነው ዮሀንስ ወንጌል ከነሱ ለየት የሚያደርገው አንደኛ ነገር እነዚህ ጽሁፎች እነዚህ ሶስት ክፍሎች ከተጻፉ በኋላ ቆየት ብሎ የተጻፈ ክፍል ነው የዮሐንስ ወንጌል ስለዚህ በዮሐንስ ወንጌል ላይ ያሉ ተአምራቶች በሉቃስ ወይም ደግሞ በማርቆስ ላይ አናገኛቸውም የብዙዎቹ ተአምራቶች ሲመሳሰሉ ጊዜውም ሰአቱም ያው አገላለጻቸውን ቢለያይ የተአምራቶቹ ይዘት ግን አንድ ናቸው ስለዚህ ይህንን ነው ይዤላቸው የመጣሁት ዛሬ ማለት ነው ያው እንደሚታወቀው ይሄ የተአምራቱ ዋናው ምክንያት ያው ከልዩ ልዩ ደዊ የተፈወሱ ሰዎችን ነው የሚያሳየው እስኪ ለመጀመሪያ ለምጻሙን ሰውኒ ለምጻሙ ሰው በማቴዎስ ወንጌል ምዕራፍ ስምንት ከቁጥር ሁለት አራት እዛ ላይ ያለውን ክፍል ስናነብ ስለ ለምጻሙ ሰው ይናገራል በማርቆስ ወንጌል ላይ ደግሞ ካየን በማርቆስ ወንጌል ምዕራፍ አንድ ከቁጥር አርባ እስከ አርባ ሁለት ያለውን ስለ ለምጻሙ ሰውዬ ይናገራል ማለት ነው እዚ ጋ ማቴዎስ ወንጌል በምዕራፍ ስምንት ላይ ነው ያስቀመጠው ማርቆስን ስናይ ደግሞ ገና ምዕራፉን እንደጀመረ በምዕራፍ አንድ ላይ ነው የምናየው ሉቃስ በምዕራፍ 15 ከቁጥር 12 13 አስቀምጦታል ስለ ለምጻሙ ሰው ይህ ማለት ነው አያችሁ እንዲህ ያረግን መጽሐፍ ቅዱሳችንን ስናጠና በይበልጥ ብዙ ነገር እናተርፋለን የዮሐንስ ወንጌልን ስናይ ግን ስለ ለምጻሙ ሰው አልተናገረም አልጻፈም ማለት ነው አላስቀመጠም የመቶ አለቃውን አገልጋይ ስናይ የመቶ አለቃው አገልጋይ በምዕራፍ 8 ከቁጥር አምስት እስከ አስራ ሶስት ባለው ክፍል ተቀምጦልናል ማለት ነው በማርቆስ ወንጌል ግን ስለ መቶ አለቃው አገልጋይ አልተጻፍም። በሉቃስ ወንጌል በምዕራፍ ሰባት ከቁጥር አንድ እስከ አስር ባለው ክፍል ውስጥ ስለ መቶ አለቃው አገልጋይ እናገኛለን ዮሐንስ ወንጌል አልተጻፍም። ስለዚህ የመቶ አለቃው አገልጋይ ማቴዎስና ሉቃስ ናቸው በደንብ አድርገው የጻፉት ማርቆስና ዮሐንስ ግን ስለዚህ ክፍል አላብራሩም አልተናገሩም የጴጥሮስን አማት ደግሞ ስናይ ስለ ጴጥሮስ አማት የተደረገው ተአምራት በምዕራፍ ስምንት ማቴዎስ ከቁጥር 14 እስከ 15 ተቀምጦልናል ማርቆስ ደግሞ በምዕራፍ አንድ ከቁጥር 30 እስከ 31 ባለው ክፍል አስቀምጦልናል። ሉቃስ ደግሞ ይህንን ክፍል እንደገና በክፍል በምዕራፍ አራት ከቁጥር 38 እስከ 39 አስቀምጦልናል እንደገና ዮሐንስ በዚህ ክፍል ላይ ምንም ነገር አልተናገረም የሽባው የሽባውን ደሞ ታምራት ስናይ በምዕራፍ 9 ማቴዎስ ከቁጥር 2 እስከ 7 ተቀምጦልናል በማርቆስ ወንጌል ደግሞ በምዕራፍ 2 ከቁጥር 3 12 ተቀምጦልናል በሉቃስ ወንጌር በምዕራፍ አራት ቁጥር 38 39 ተቀምጠውለናል ይሄ ስለ ሽባው ነው እንግዲህ በሽባው ላይ ዮሐንስ ደግሞ መልሶ አላብራራም እዚህ ላይ አልጻፈም እንግዲህ ተአምራቶቹን እንድታውቋቸው ብዬ ነው በደንብ አድርጋችሁ ተአምራቶቹ ተመሳሳይነት ስላላቸው የት ክፍል ላይ ነው የተጻፈው የት ክፍል ላይ እንዳልተጻፈ ይህንን ለማወቅ ይረዳል ማለት ነው ዛሬ ያዘጋጀውላችሁ ደም የፈሰሳት ሴት በማቴዎስ ወንጌል ምዕራፍ 9 ከቁጥር 20 እስከ 22 ያለው ክፍል ያብራራል በማርቆስ ወንጌል ደግሞ በምዕራፍ 5 ከቁጥር 25 29 ያብራረዋል በሉቃስ በምዕራፍ 8 ከቁጥር 43 እስከ 48 ያለውን ክፍል እያብራረዋል እንደገና እዚህ ደም የፈሰሳት ሴት ላይ ዮሐንስ ምንም ነገር አልተናገረም ማለት ነው ሁለት አይነ ስውሮች ስለ ሁለቱ አይነ ስውሮች እዚህ ጋር ማቴዎስ ወንጌል ብቻ ነው በምዕራፍ 9 ከቁጥር 27 እስከ 31 ያስቀመጠልን ስለዚህ ማርቆስ ሉቃስ ዮሐንስ ስለ ሁለቱ አይነ ስውሮች እዚህ ጋር አላብራሩም አልጻፉም እጁ የሰለበበት ሰው እጁ የሰለበበት ሰው በማቴዎስ ወንጌል ምዕራፍ 12 ከቁጥር 10 እስከ 13 ይህንን ክፍል እዛ ላይ ተጠቅሶ እናገኘዋለን በማርቆስ ወንጌል ደግሞ በምዕራፍ 3 ከቁጥር 1 እስከ 5 ተጽፎ እናገኘዋለን በሉቃስ ወንጌል ምዕራፍ 6 ከቁጥር 6 እስከ 10 ተጽፎ እናገኘዋለን የሐዋርያው ዮሐንስ ወንጌል ምንም ነገር አልተናገረም ወይም አልጻፈም በጣም የሚገርመው ማቴዎስ ወንጌል በምዕራፍ 12 አካባቢ ላይ ሲያስቀምጠው ይህንን ታሪክ ማርቆስ በምዕራፍ 3 ላይ እናገኘዋለን ሉቃስ ደግሞ በምዕራፍ 6 ላይ እናገኘዋለን ማለት ነው ይሄ እጁ የሰለበበት ሰው ማለት ነው ሌላው ቀጣዩ ተአምራት በበርጠነ ሚዮስና ጓደኛው እዛ ላይ ያለውን ተአምራት ደግሞ ስናይ በማቴዎስ ወንጌል ምዕራፍ 20 ከቁጥር 29 እስከ 34 ባለው ክፍል ላይ እናገኘዋለን ማለት ነው በማርቆስ ወንጌል ደግሞ በምዕራፍ 10 ከቁጥር 46 እስከ 5ምሳ ያለውን ክፍል ስናበኝ ስናነብ የበርጠሚዎስን ጓደኛውን ተአምራት እናያለን ማለት ነው በሉቃስ ወንጌር ምዕራፍ 18 ከቁጥር 35 እስከ 43 ያለውን ክፍል ደግሞ ስናይ እዚ ጋ የበርጠሚዎስና የጓደኛውን ተአምራት ሉቃስ ሲያስቀምጠው በጽሁፍ እናያለን ማለት ነው እስካሁን ድረስ ዮሐንስ እዚ ጋ ምንም ያስቀመጠው ነገር የለም ማለት ነው አሁን ዮሐንስ ተአምራቶችን ብዙዎቹን ተአምራቶች እዚ አላስቀመጣቸውም በጽሁፍ አላቀረበልንም ሌላው የደንቆሮውና የዲዳው የነበረውን ሰው ነው የምናየው እዚ ጋ በማቴዎስ ወንጌል ይህ ክፍል አልተቀመጠም አልተጻፈም በማርቆስ ምዕራፍ 7 ከቁጥር 31 እስከ 37 ያለውን ክፍል እዚህ ጋ ስለ ዲዳው ሰውዬ በጽሁፍ እናያለን ማለት ነው ሉቃስ አልጻፈልንም አላስቀመጠልንም ዮሐንስም አላስቀመጠልንም በዚህ ክፍል ላይ ማርቆስ ብቻ ነው ይህንን ክፍል በጽሁፍ ያስቀመጠልን ሌላው የቤተሳይዳው አይነ ስናይ እንደገና ደግሞ እዚህ ጋር ማቴዎስ ይህንን ክፍል አላስቀመጠልንም ማርቆስ በጽሁፍ በምዕራፍ 8 ከቁጥር 22 እስከ 26 ባለው ክፍል ላይ አስቀምጦልናል ሉቃስ በዚህ ክፍል ላይ እንደገና አላስቀመጠልንም ዮሐንስም በተመሳሳይ አላስቀመጠልንም ስለዚህ ስለ ደንቆሮ ዲዳ የነበረው ሰውዬና ስለ ቤት ሳይዳ ያለውን አይነስውር ስናይ በማርቆስ ወንጌል ብቻ ነው የምናገኘው ይህንን ክፍል ሌላው ሙሉ ሰውነቱ ያበጠበት ሰውዬ ተአምር ስናይ በሉቃስ ወንጌል ምዕራፍ 14 ከቁጥር አንድ እስከ አራት ያለውን ክፍል ብቻ ነው የምናየው ዚጋ ተቀምጦልም ማለት ነው በዚህ ክፍል ላይ ስለ ሙሉ ሰውነቱ ያበጠበት ሰው ስናይ ማቴዎስ አላስቀመጠልንም ማርቆስ በጽሁፍ አላስቀመጠልንም ይህንን ክፍል ያብራራው ሉቃስ ብቻ ነው እስካሁን ድረስ ዮሀንስ ይህንን ክፍል አላስቀመጠልንም ዮሀንስ እስካሁን እስካየናቸው እስካሁን ድረስ ማለት ነው ለማስታወሻ እንዲሆናችሁ እስከ ሙሉ ሰውነቱ ያበጠበት ሰው ተአምራት ደርሰናል እስከዚህ ድረስ ዮሐንስ ምንም ያስቀመጠው ነገር የለም ሌላ አስር ለምጻሞች ስለ አስር ለምጻሞች ስናይ በዚህ ክፍል ላይ ሉቃስ በምዕራፍ 17 ከቁጥር 11 እስከ 19 ያለውን ክፍል ስናነብ ስለ አስሩ ለምጻሞች እናያለን ይህንን ክፍል ደግሞ ሉቃስ ብቻ ነው በጽሁፉ ላይ ያስቀመጠልን ስለዚህ ጽሁፎችን ስናጠና መጽሐፍትን ስናጠና በሉቃስ ወንጌል ብቻ ነው የነዚህ የአስርቱ ለምጻሞች ክፍል የምናየው እንግዲህ ዮሐንስ አሁንም በዚህ ክፍል ላይ ምንም የሚያስቀመጠው ነገር የለም ማርቆስ ምንም የሚያስቀመጠው ነገር የለም ማቴዎስ ምንም የሚያስቀመጠው ነገር የለም ሉቃስ በምዕራፍ 20 በምዕራፍ 17 ከቁጥር 11 እስከ ያለውን ክፍል ስናነብ ስለ አስሩ ለምጻሞች እናያለን ማለት ነው ሌላው የሊቀ ካህን አገልጋይ በዛ ላይ ያለው ተአምራትን ስናይ ደግሞ ሉቃስ እንደገና በምዕራፍ 22 ከቁጥር 50 እስከ 5 አንድ ያለውን ክፍል ስናይ እዚ ጋ ሉቃስ ለብቻውን ይህንን ጽሁፍ በመጽሐፉ ላይ ሲያቀርብልን እናያለን እንገዳ እስከ ድረስ ዮሐንስ ምንም ያስቀመጠው ነገር የለም ማርቆስ ያስቀምጠው ነገር የለም እዚ ጋ ማቴዎስም ያስቀመጠው ነገር የለም ሉቃስ ላይ ብቻ ነው የምናየው ይህንን ተአምር ማለት ነው የሹሙ ልጅ ስለ ሹሙ ልጅ የተደረገው ተአምር እዚ ለመጀመሪያ ጊዜ ዮሐንስ በምዕራፍ አራት ከቁጠር 46 እስከ 5 አራት ያለውን ክፍል ስናነብ ስለ የሹሙ ልጅ ተአምር እናያለን ይህንን ክፍል ዮሐንስ ብቻውን ያስቀመጠው እንግዲህ ዮሐንስ ላይ የምናገኘውን የተባሉ ሶስቱ የወንጌል ክፍሎች ላይ አናገኘውም ማለት ነው እየተገባባን ነው እዚህ ጋር እስካሁን ድረስ ዮሐንስ ስለ ምንም ተአምራቶች እስካሁን እስከገለጥኳቸው ተአምራቶች ምንም የጻፈው ነገር አልነበረም አሁን ግን ስለ ሹሙ ልጅ ተአምራትን ስናይ እዚህ ዮሀንስ ዮሐንስ በምዕራፍ አራት ከቁጥር 46 እስከ 5 ያለውን ክፍል ስናገኝ እዚህ ጋር እናገኘዋለን ስለዚህ የሹሙ ልጅን ተአምር ስናይ ሉቃስ ማርቆስ ማቴዎስ ስለዚህ አልተናገሩም ማለት ነው 38 ዓመታት ታማ ታሞ ስለነበረው ሰው ታምር ስናይ እዚህ ጋር እንደገና ዮሐንስ ብቻ ነው ይህን ክፍል በምዕራፍ አምስት ከቁጥር አንድ እስከ ዘጠኝ ያብራራልን ማለት ነው ይህን ክፍል ሌሎቹ እነዚህ ሶስቱ ወንጌሎች ይህን ክፍል አላብራሩልንም አልጻፉልንም ማለት ነው እውር ሆኖ ስለተወለደው ሰው ደግሞ ስናይ እንደገና በዚህ ክፍል ላይ ዮሐንስ ብቻ ነው ይህን ክፍል በምዕራፍ ዘጠኝ ከቁጥር አንድ እስከ ሰባት ያለውን ክፍል ተአምር የምናየው በጣም የሚገርመው ተአምር ልዩ የሚያደርገው የዮሐንስን ወንጌል ይሄ ነው እንግዲህ ይሄ ተአምር ማለት ነው በብዙ ጊዜ በተደጋጋሚ ያው በአሁኑ ጊዜ ራሱ እንኳን ይህንን ተአምር በጥቂት እግዚአብሔር በመረጣቸው ሰዎች ካልሆነ በስተቀር ይህንን ተአምር አናይም የዚህ አይነት ፈውስ ተአምር አናይም ማለት ነው ይህንንም ማቴዎስ ማርቆስ ሉቃስ አልጻፉልንም ማለት ነው ስለዚህ አሁን እስካሁን እስካየናቸው ተአምራቶች ዮሀንስ በሶስቱ ክፍሎቹ ላይ እናያለን ማለት ነው አንድ በሹሙ ልጅ ላይ በተደረገው ተአምር ሁለት በ38 አመት ታሞ የኖረ ሰው ላይ ሌላ እውር ሆኖ የተወለደው ሰው ላይ ሶስቱ ታምራቶች ላይ ዮሀንስ አስቀምጠውልናይ ማለት ነው ሁለት አጋንንት የወጣላቸው ሰዎች እነዚህ ይህንን ክፍል አልፈዋለሁ በኋላ በደንብ አድርጌ አልተዘጋጀሁበትም ይህንን ክፍል በኋላ አየዋለው ማለት ነው ሌጊዮን ጓደኛው ሌጊዮንና የሌጊዮንና ጓደኛው የሚለው ምዕራፍ ደግሞ በማቴዎስ ወንጌል ምዕራፍ ስምንት ከቁጥር ሀያ ስምንት እስከ ሰላሳ አራት ያለውን ክፍል ስና ቅርታ በዚህ ክፍል ላይ እናገኛለን ማለት ነው ሌላ በማርቆስ ወንጌል ምዕራፍ አምስት ከቁጥ አንድ እስከ አስራ ያለውን ክፍል ስናይ ይህንን ትምህርት ይህንን ታምር እናገኛለን ማለት ነው ሌላ የሉቃስ ወንጌል ምዕራፍ 8 ከቁጥር 27 እስከ 35 ያለውን ክፍል ስናነብ የለጊዮንና ጓደኛውን የኛውን ታምር ልሞ እናያለን ማለት ነው ዮሐንስ ወንጌል በዚህ ክፍል ላይ ምንም ነገር አላስቀመጠም ጋኔን ያደረበት ዲዳ ሰውይን ስናይ ደግሞ በማቴዎስ ወንጌል ምዕራፍ 9 ከ32 እስከ 33 ያለውን ክፍል ስናነብ ይህንን ክፍል እዚ ጋ እናገኘዋለን ማለት ነው እዚ ጋ ማቴዎስ ብቻ ነው ስለዚህ ስለ ጋኔን ያደረበት ዲዳ ሰውዬ የተናገረው ማርቆስ ሉቃስ ዮሐንስ ይህን ክፍል አልነኩም ስለዚህ ክፍል አልጻፉም ማለት ነው ሌላ ጋኔን ያደረበት እውርና ዲዳ ሰው ደግሞ ማቴዎስ በምዕራፍ 12 ከቁጥር 22 ያለውን ክፍል ስናነብ ማቴዎስ በዚህ ላይ ያብራረዋል ማርቆስ ይህን ክፍል አልነካውም። ሉቃስ በምዕራፍ 11 ከቁጥር 14 ያለውን ክፍል ስናነብ ይህን ክፍል ያብራረዋል ዮሀንስ ግን ይህን ክፍል አልነካውም ማለት ነው ወይም ደግሞ በጽሁፍ አላስቀመጠውም የከነአናዊቷ ሴት ልጅ ስናይ ደግሞ በዚህ በኩል ማቴዎስ ወንጌል በምዕራፍ 15 ከቁጥር 21 እከ 28 ያለውን ክፍል ስናይ ዮሐንስ አይሜን ይቅርታ ማቴዎስ በዚህ ክፍል ላይ አስቀምጦልናል ማለት ነው ማርቆስ በምዕራፍ 7 ከቁጥር 24 እስከ 30 ያለውን ክፍል ስናነብ ይህንን አስቀምጦልናል ሉቃስ እና ዮሀንስ ይህንን ክፍል አላስቀምጡልንም ወይም ደግሞ በጽሁፍ አላቀረቡትም ማለት ነው ሌላ ጋኔን የሚጥለው ሰው ልጅ ወይም ጋኔን የጣለው ስናይ ይህን ተአምር በምዕራፍ ማቴዎስ ወንጌል በምዕራፍ 17 ከቁጥር 14 እስከ 18 ያለውን ክፍል እናያለን ማለት ነው ሌላ ማርቆስ በምዕራፍ 9 ከ17 እስከ 29 ሲያስቀምጠው እናያለን ሌላ ሉቃስ በምዕራፍ በምዕራፍ 9 ከቁጥር 38 እስከ 43 ይህንን ክፍል እናያለን ማለት ነው ዮሐንስ እዚህ ጋ ምንም የተናገረው ነገር የለም ማለት ነው ርኩስ መንፈስ ያደረበት ሰው ስናይ ደግሞ ማቴዎስ ይህንን ክፍል አልነካም አላስቀምጠልንም ማርቆስ በምዕራፍ 1 ከቁጥር 23 እስከ 26 ያለውን ክፍል ስናነብ ርኩስ መንፈስ ያደረበትን ሰው እናገኛለን ማለት ነው ሌላ ሉቃስ በምዕራፍ 4 ከ33 እስከ 35 ይህንን ክፍል ሲነካው እናያለን ማለት ነው እግዚአብሔር የተባረከ ይሆን ስለዚህ እያንዳንዱን ክፍል እየለየን በምናይበት ጊዜ መጽሐፍ ቅዱስን በደንብ እየለየን እያወቅን እንሄዳለን ማለት ነው ሌላ ሉቃስ በምዕራፍ አራት ከቁጥር 33 እስከ 35 ያለውን ክፍል ስናንብ ጋኔን የሚጥለውን ሰው ልጅ እናያለ ማለት ነው ይቅርታ ርኩስ መንፈስ ያደረበትን ሰው እናያለ ማለት ነው በዚህ ክፍል ላይ ማርቆስና ሉቃስ ናቸው ያስቀመጡት ዮሐንስ ይህን ክፍል አልነካሙ እዚህ ጋር ያች የጎበጠችዋ ሴት ታምር ስናይ በማቴዎስ ወንጌል አናገኘውም በማርቆስ ወንጌል ይህንንም ክፍል አናገኘውም በሉቃስ ወንጌል ብቻ ነው የምናገኘው በሉቃስ ወንጌል ምዕራፍ 13 ከቁጥር 11 እስከ 13 ያለውን ክፍል ስናነብ ይህንን ትምህርት እናገኛለን ማለት ነው ዮሐንስ ወንጌል ይህንን ክፍል አልነካውም ማለት ነው ሌላ በተፈጥሮ ላይ ማለት ነው በተፈጥሮ ላይ የተደረገውን ተአምር ይህንንም ሌላ ጊዜ አየዋለው ልክ እንደ ሁለት አጋንንት የወጥላቸው ሰው ያልኩትን ክፍል ስላላ የወጥ ይህንንም ሌላ ጊዜ አየዋለው ማለት ነው ንፋስንና ባህርን በመገሰጽ ያለው ክፍል ላይ ይሄ ሁላችንም የምናውቆ ተአምር ነው ሶስቱ ወንጌሎች ሲገልጹት ዮሀንስ ግን ይህንን ክፍል አልገለጸውም የተገለጸበት በማቴዎስ ወንጌል ምዕራፍ 8 ከቁጥር 3 እስከ 27 ያለውን ክፍል እናገኛለን በማርቆስ በምዕራፍ 4 ቁጥር 37 41 እናገኛለን ማለት ነው በሉቃስ ወንጌል ምዕራፍ 8 ከቁጥር 22 እስከ 25 ይህንን ክፍል እናገኛለን ማለት ነው ስለዚህ ዮሐንስ በዚህ ክፍል ላይ ምንም ነገር እስካሁን ድረስ አላብራረም። ሌላ በኋላ በመራመድ ይሄ ክርስቶስ ያደረገ ይሄ በለየት ባለመልኩ ብዙዎቻችን በወንጌሎቻችን ላይ በመናነበክ ጊዜ ይህን ክፍል የምናገኘው በማቴዎስ ወንጌል ምዕራፍ 14 ከቁጥር 25 ባለው ክፍል ላይ ሲሆን ሌላ ደግሞ በማርቆስ ወንጌል ምዕራፍ 6 ከቁጥር 48 እስከ 51 ያለውን ክፍል ስናነብ ይህንም በኋ ላይ የተራመደውን ክፍል እናገኛለን እዚህ ጋር ሉቃስ ይህንን ክፍል አላብራራም አላስቀምጠውም ሉቃስ አላብራራውም ው ዮሐንስ ይህንን ክፍል በምዕራፍ 6 19 ከቁጥር እስከ 21 ያለውን ክፍል ስናለብ ዮሐንስ ይህንን ክፍል በኋላ ኢየሱስ ክርስቶስ የተራመደውን ይነካል ማለት ነው እንግዲህ ዮሐንስ እስካሁን ድረስ 1 2 3 አራት ተአምራቶችን አስቀምጦልናል ማለት ነው በመጽሐፉ ላይ ሌላው 5000 ሰዎችን በመመገብ የምናገኘውን ክፍል ይሄ ክፍል ሁሉም ወንጌሎች ላይ ተጽፎ እናገኘዋለን በማቴዎስ ወንጌል ምዕራፍ 14 ከቁጥር 15 እስከ 21 ያለውን ክፍል ስናነብ ይህንን ክፍል እዛ ጋ ተጽፎ እናገኘዋለን ሌላ ማርቆስ በምዕራፍ 6 ከቁጥር 35 እስከ 44 ያለውን ክፍል ስናነብ ይህንን ተአምር እናገኛለን ሉቃስ በምዕራፍ 9 ከቁጥር 12 እስከ 17 ያለውን ክፍል ስናነብ ይህንን ክፍል እናገኛለን ማለት ነው በዮሐንስ ወንጌል ደግሞ መልሶ አሁን ይህንን ክፍል ሲያስቀምጥል እናያለን በምዕራፍ 6 ከቁጥር 5 እስከ 13 ያለውን ክፍል እናገኛለን ማለት ነው ሌላ 400 ሰዎችን በመመገብ ያለውን ክፍል ደግሞ በማቴዎስ ወንጌል ምዕራፍ 15 ከቁጥር 32 እስከ 38 ያለውን ክፍል እናገኛለን ሌላ ማርቆስ በምዕራፍ 8 ከቁጥር 1 እስከ 9 ያለውን ክፍል እናገኛለን 400 ሰዎችን በመመገብ የሚለው ክፍል ላይ ግን ያው ለየት የሚያደረገው ሉቃስና ዮሐንስ ይህንን አላብራሩልንም አልጻፉልንም ማለት ነው ከአሳ አፍ ገንዘብ ማግኘት የሚለውን ተአምር ስናይ ደግሞ ዚጋ ማቴዎስ ብቻውን ይህንን ክፍል በምዕራፍ 17 ከቁጥር 24 2427 ያለውን ክፍል ስናገኝ ይህንን ክፍል ብቸኛው ማቴዎስ በጽሁፉ ሲያስቀምጠው እናገኛለን ማርቆስ ሉቃስ ዮሐንስ ይህን ክፍል አላስቀምጥልንም ማለት ነው በስስን በማድረቅ የሚለው ደግሞ ይሄ ታምራት በማቴዎስ ወንጌል ምዕራፍ 21 ከቁጥር 18 እስከ 22 ያለውን ክፍል ስናነብ እናገኘዋለን ማለት ነው ሌላ ማርቆስ በምዕራፍ 11 ከቁጥር 12 እስከ 25 ይህንን ክፍል አስቀምጦልናል። ሉቃስና ዮሐንስ ግን ይህንን ክፍል አላብራሩም አላስቀመጡልንም ማለት ነው በጽሁፍ አሳ በማጥመድ የሚለውን በረከት ወይም ደግሞ ተአምራት ስናይ ይህንን ክፍል ሉቃስ ብቻውን በምዕራፍ አምስት ከቁጠር አራት እስከ 11 ያለውን ክፍል ስናነብ አስቀምጠውልናል ማለት ነው ይህንን ክፍል ዮሐንስ በጽሁፍ አላስቀምጠውም ማርቆስ አላስቀምጠውም ማቴዎስም አላስቀምጠውም ውሃ ወደ ወይንም በመለወጥ የሚታወቀው ተአምር ይህንን ተአምር የምናገኘው በወንጌል ዮሐንስ ምዕራፍ ሁለት ከቁጥር አንድ እስከ 11 ነው ይህንን ክፍል ደግሞ በሚመጣው ያው ባዘጋጀሁት የመጽሐፍ ቅዱስ ክፍል ጥናታችን የመጀመሪያውን ክፍል ይህንን ተአምር በደንብ አድርገን እዛ ላይ እናብራረዋለን እናየዋለን ማለት ነው ሌላው እንደገና አሳ በማጥመድ የሚለው ላይ በረከትን ስናይ መልሶ እዚጋ ጋ ዮሐንስ ወንጌል በምዕራፍ 21 ከቁጥር 1 እስከ 11 ባለው ክፍል ዮሐንስ ብቸኛ እንደገና ይህንን ተአምር ሲጽፍልን እናያለን ማለት ነው ሌላ አራት ሙታንን በማስነሳት የሚለው ይህንንም ባዶ ተዋዋለው ሌላ ጊዜ ይመጣበታለው ማለት ነው የኢያሪዮስ ልጅ የሚለውን ክፍል ደግሞ ስናይ በማቴዎስ ወንጌል ምዕራፍ 9 ቁጥር 18 እስከ ያለውን ክፍል ስናነብ እናገኛለን በማርቆስ ደግሞ ምዕራፍ 5 ቁጥር 22 እስከ 42 ያለውን ክፍል ስናነብ ይህንን ክፍል እናገኛለን በሉቃስ ወንጌር ደግሞ ምዕራፍ 8 ቁጥር 41 ያለውን ክፍል ስናገኝ ይህንን ክፍል እናገኛለን ዮሐንስ ስለዚህ ክፍል አሁን አላብራራም ማለት ነው የመበለት ልጅ የሚለው ተአምር ደግሞ ስናይ ሉቃስ ብቻውን በምዕራፍ 7 ቁጥር 11 እስከ 15 ያለውን ክፍል ስናይ ይህንን ትምህርት እናገኛለን ማለት ነው ሌላ አልአዛር የሚለውን ተአምር ብቸኛው ተአምር በመጽሐፍ ቅዱስ ላይ ኢየሱስ የሚወደው የነበረውን አቅርቦት የነበረውን ማለት በጣም ኢየሱስ የሚወደው የነበረውን ነው የሚለው እግዲህ ኢየሱስ ክርስቶስ ይወደው እንደነበረ ነው የሚናገረው በዛ ክፍል ላይ አላዛር ላዛሮስ እንለዋለን እኛ ዚህ የአላዛርን ተአምር በምዕራፍ 11 ከቁጥር አንድ እስከ አባራት ያለውን ተአምር በለየት ባለ መልኩ በወንጌል ዮሀንስ ላይ ተቀምጠው እናገኘዋለን ይህንን ክፍል ማቴዎስ ሉቃስ ማርቆስ አላብራሩትም ማለት ነው ስለዚህ ዛሬ ያዘጋጀሁላችሁ እነዚህ ተአምራቶች እንዴት አድርገን ለይተን ወንጌሎችን በምናነብበት ጊዜ የትየት ክፍል ላይ ተጽፏል የትየት ክፍል ላይ አልተጻፉም በማለት ልዩነቱን እንድናውቅ ይረዳናል ማለት ነው ስለዚህ ዛሬ ይህንን ክፍል ስናነብ ኢንጀነራሊ ወንጌሎቻችንን በወንጌል ውስጥ የተደረገውን ተአምር ባጭሩ እንረዳለን ማለት ነው በሰፊው ቤታችን ቁጭ ብለን ስለ እነዚህ ተአምራቶች በምናይበት ጊዜ ኢየሱስ ክርስቶስ በየትኛው ክፍል ነው ተአምራት ያደረገው በየትኛው ክፍል ነው ተአምራት ያላደረገበት ብለን ልዩነቱን ለማወቅ ይረዳናል በማለት ነው ያስቀመጥኩት እንግዲህ ይህ ክፍል ለሁላችሁም እንደሚጠቅም ተስፋ አደርጋለሁ ይጠቅማል አዎ በደንብ አድርጎ ነው የሚጠቅመው ይህንን ተአምራት በምናይበት ጊዜ ደግሞ በኢየሱስ ክርስቶስ ላይ የነበረው መንፈስ እርሱ መንፈስ ቅዱስ በእኛ ላይ ደግሞ ዛሬ እጥፍ እንዲሰራ በጸሎት አርስታችን ላይ እግዚአብሔር በክርስቶስ ኢየሱስ ያደረጋቸውን ተአምራት አሁን ደግሞ ባለንበት ጊዜ ተአምራቱ በእኔ በአንቺ ወይም ደግሞ በምትወጁ ሰው ወይም ደግሞ አንቺ በምትጸልዩ አገልጋይ አገልጋይ ተአምር እንዲደረግ የዞትር ጸሎት እንዲሆን ሁላችንም በያለንበት እንድንበረታ እግዚአብሔር እንዲያበረታን በጸሎት ይሁን ማለት ነው እንግዲህ እርግጠኛ ነኝ ይህ ትምህርት ለእናንተ እንደሚጠቅም ደግሞ ይህ ጥቅም እናንተ ትምህርት እናንተ ተጠቅማችሁ ለሌሎች እንድትጠቀሙበት ይህንን ፓርት ክፍል ሼር እንድታደርጉ ሌላ ሰዎች ደግሞ እንዲሰሙት እንድታበረታቱ ይሁን ማለት ነው በሌላ ጊዜ በተመሳሳይ ስለ ወንጌሎች ወይም ደሞ ስለሌላ ክፍል ይ እስከምመጣ ድረስ በያላችሁበት እግዚአብሔር ጸጋውንና ሰላሙን በእናንተ ላይ ያብዛ ሌላ ጊዜ እስከምንገናኝ ድረስ እግዚአብሔር በያላችሁበት አሁንም ደግሞ በረከቱን ያብዛላችሁ ወንድማችሁ አሌክሳንደር መሳፍንት ነኝ ይህ የምትሰሙት ከአልፋ ኦሜጋ ሚኒስትሪ ፕሮግራም ነው በሌላ ጊዜ ደግመን እስከምንገናኝ የእግዚአብሔር ሀሳብ የእግዚአብሔር እቅድ የእግዚአብሔር በረከት ከእናንተ ጋር ይሁን እንወዳችኋለን ተባረኩ